subscribe Lobotio. Lobotio. Jazakallah khair. عليكم ورحمة الله تعالى وبركاته رمضان مبارك يه بي أمتو رمضان انتبقان رمضان ما قرآن بتسنيو كفروست يتلاقي قرآن صراوشين من نايبت بروغرامات شنو الحمد لله ثم الحمد لله رب العالمين بفضله الله بشروتاو إهن رمضان اندنسون الدل ستونال الله الله شنو كم يتكمو بس የረመዳን በረካ ከሚያፍሱ ባሮች እንዲያደርገን አላህን ማጸናለሁ። በዚህኛው የረመዳን ወር ፎከስ አድርገን ትኩረት አድርገን የምንቃኘው ውብ ሱራ ሱራቱል ጋፊር ሆና ሱራቱል ጋፊር ሱራ አዚማ ወጀሚላ ሚን ሱወሪል ቁርአኒል ከሪም ቁርአኑ ስተካሉ ማግኒፊሰንት ፓወርፉል ቢዩቲፉል ከሆኑ ሱራዎች መካከል አንዷ ሱራቱል ጋፊር ናት። سورة الغافر اجيب وطام ووب كهونو دنك سورة وشمكاكل عندو سورة الغافر نات سورة الغافر أربعين يو قرآن سورانو سورة الغافر المست سمانيا مستميونو آيات وشبوستا ينوراتال برمضان ورق ويتاكين نعيش مع هذه السورة العظيمة وهي سورة الغافر كسورة الغافر قار ووب يهونا قويتا بزيج تباركت رمضان ورست قويتا ينورانال الله بزيك سورة اندي باركن هلاتشننم دعاتشننو يا بروغراماتشن رئيس سورة الغافر سورة منك اني بيهنم رئيسو غافيري ذنبي السنة غافيري ذنبي وانجلن يك ارباي يونا جيتا وانجلن يك ارباي غافيري ذنبي وانجلن يك ارباي وانجلن مهاري يونو جيتا سورة الغافر لاي لفترات كلو لسولوجوش كلو يالون رحمت مغفرة يقلت أبت بوتانو بياسوالهم سورة الغافرين بتلكت يمن ملكت يونا المالتنا بزي سورة بزي رمضان ورست إن شاء الله غافر الظنبي بميلو رئيسي سورة الغافرين من أراف أربان عندك أن يادرقين ركاتا مكنياتو تشالو كنزان مكنياتو شما كلام بمتشا من ناقر فلقالو በዚህ አመት ውስጥ ሁላችንም የሰራነውን ወንጀል እንድናስብ ፈልጋለሁ። ሰዎችንም በወንጀል እንወድቃለን። ሰዎችንም በወንጀል እንጠመዳለን። የሰው ልጅ በባህሪው ኃጢአተኛ ነው። ሰዎች የሚሰሩትን ወንጀል የሚሰሩትን ኃጢአት ቆም ብለው የማያስቡና የማያስተውሉ ከሆነ ስለ ወንጀላቸው ከጌታ ምህረት የማይጠይቁ ከሆነ ስለ ወንጀላቸው የማያስቡ ከሆነ ከነጭራሹም አደጋ ላይ ናቸው በያስባለው ከነፍስ ይጨምራ። ይህ ፕሮግራም የሚጀምራ የሚመክረው የራስን ነፍስ ይሆናል ተናጋሪው በመቀጠል ለሁላችሁ የሚደርስ መልእክት ይሆናል። አላማዬ ግቤ ሱራቱል ጋፊርን የተነሳውበት ወይም ሱራቱል ጋፊርን ማብራራት የፈለኩበት ምክንያት ቢያንስ በዚህ ረመዳን ያለፈውን አመት ያለፈውን ጊዜ ያለፈውን የሰራናቸውን ወንጀሎች የምናስብበትና ወንጀላችንን አስበን ያለቀሰን ወደ አላህ የምንቀርብበት قابل التوبة ተውበትን ተቀባይ የሆነው ጌታ غافر الذنب መሐሪ የሆነው ጌታ ሁላችንንም ምህረቱን እንዲለግሰን ወንጀላችንን እንዲያብስልን በንጽህና በአዲስ በቅድስና ውስጥ እንድንኖርና ከአላህ ጋራ ንጹህ የሆነ ግንኙነትን እንድንጀምር ለሁላችንም ምክንያት እንዲሆነን በማለት ነው ሱራቱል ጋፊርን መቃኘት ያስፈልጋል። በሱራቱል ጋፊር ውስጥ እንደምንማራቸው በርካታ ቁም ነገሮች ይኖራሉ። ስንጀምር ቢስሚላህ ራህማን ራሂም ሱራቱል ጋፊር አሉ ሐሚም ተብሎ ከሚጠሩ ሱራዎች መካከል የመጀመሪያው ናት። አሉ ሐሚም ተብሎ የሚጠሩ ሱራዎች በቁርአን ውስጥ 7 ናቸው። ምን ከዚህ በፊት በተደጋጋሚ በቁርአን አስተምሮት ውስጥ ቁርአን ውስጥ የተለያዩ ሱራዎች ቡድኖች እንደሆኑ ተናግሬያለሁ። ለምሳሌ አሊፍ ላም ሚም የሚሰኙ ሱራዎች አሉ። 5 የሚሆኑ ሱራዎች ቡድኖች ናቸው። አሉ ሐሚም 7 ሱራዎች ናቸው። አንድ ቡድን ናቸው። አሊፍ ላም ራ ብለው የሚጀምሩ ሱራዎች አሉ። አንድ ቡድን ናቸው። ቁርአን ውስጥ ሱራዎች ቡድን ቡድን ሆነው የሚመጡበት ጊዜ አለ። ለምሳሌ በተስቢህ የሚጀምሩ 7 ሱራዎች አሉ። አንድ ቡድን ናቸው። አልሐምዱሊላህ የሚጀምሩ ሱራዎች አሉ። አንድ ቡድን ናቸው። ሱራቱል ጋፊር ማራፍ 4 አሉ ሐሚም ተብሎ ከሚጠሩ ሱራዎች መካከል አንዷ ናት ብያለሁ። የመጀመሪያው መግቢያ አሉ ሐሚም ሱራቱል ጋፊር ናት። የሐሚም ቤተሰቦች ተብለው ይጠራሉ።
የሐሚን በተሰቦች ሁሉ ማለት ይችላል ሰባቱን ሱራዎች ሲጀምሩ የቁርአንን تعظيم በማድረግ ነው የቁርአንን ታላቅነት በማወጅ ነው ቁርአን ምንጩ مصدره من الله تبارك وتعالى كالله ዘንድ የሆነ divine revelation መለኮታዊ መገለጥ መሆኑ አስረግጠው የሚያስረዱ ሱራዎች ናቸው from the beginning ከጅማሪያቸው ለምሳሌ سورة غافر بالجمر بسم الله الرحمن الرحيم حاميم تنزيل الكتاب من الله العزيز العليم يملكوتها يمجلت revelation divine revelation يوردو عزيزنا عليم كونو جيتا مونو تناقر عليك غافر كغافر قطلو يعلك سورة سورة الفسيلتنا سورة الفسيلت مأراف أربان قطر عند جمرا بالنائي بسم الله الرحمن الرحيم حاميم تنزيل من الرحمن الرحيم كتاب فصلت آياته قرآنا عربيا لقوم يعلمون هناك مجمرة قرآن من الرحمن الرحيم الرحمن الرحيم كونه جيتا Divine Revelation مونا سورة فصلت النقرة كذلك كتل لك يا حميم بيت سب سورة الشورى سورة الشورى مرافع قولتنا سورة الشورى سجمر بسم الله الرحمن الرحيم حميم عين سين قاف كذلك يوحي إليك وإلى الذين من قبلك الله العزيز حكيم بمالت سورة الشورى Divine Revelation كجيتا مهونون هناك مجمرة وطاور عليك كذا سورة الشورى من مجرسن متمتعة تأتي بعدها سورة الدخان سورة الدخان مرافع ربارات سورة الدخان مرافع ربارات لكن لذيو بسم الله الرحمن أمين سورة كشورى قطلة زخوفنا مرافع ربارات زخوف زخوف بسم الله الرحمن الرحيم حاميم والكتاب المبين إنا جعلناه قرآن عربيا لعلكم تاقلون تلالج قرآن باربنيا قوانقوائي هنا بس المكينيات علامهنا قبو من الدهنة تسرد علي سورة الزخرف قناتا مقبع سورة الدخان سنين مرافع ربارات سلي بسم الله الرحمن الرحيم حاميم والكتاب المبين إنا أنزلناه في ليلة مباركة إنا كنا منذرين بمالت قرآن بليلة المبارك مالت بليلة القدر يوردت شورا مهنا مانو قرآن بليلة القدر وليلة المبارك مورد لجمرة from the beginning كناك مجمرة سورة الدخان ناقرة كذا سورة الجاثية مرافع أربعة مستلة سورة الجاثية مرافع أربعة مستلة كبيرة عن سكولة ستايو حاميم تنزيل الكتاب من الله العزيز الحكيم كذا مجرد شاء أحقافنا مرافع أربعة سدس حاميم تنزيل الكتاب من الله العزيز الحكيم المزي سباتتون سورة سجنروا سل قرآن تعظيم بمادرن قرآن مغنفاي بمادرن يقرآن powerfulness بمناغر يقرآن مصدره منشو كالله مونو قرآن عربيا قنقوا ينبت المستر بما برارات جمرالو لزان عبد الله بن عباس رضي الله تعالى عنه سل حاميم حاميم بتسوت شاورو ديباجة القرآن ناتشيلالو قالوا حاميم ديباجة القرآن ناتشيلالو ديباجة القرآن مالتنا يقرآن مزخرف يقرآن سل القرآن يبون من قد كميجد أسرواش مكاكل عنه يا قالوا حاميم بتسوت ناتشيلالو قالوا حاميم بتسوت بارتك على مالتشيلالو بمسارة طويلة سل سوستاجين دوتش عنا سالو يا الله انا عندنا تنا بتشينا تسرقت استمرالو ثانيا داغم مكثقس اندال استمرالو ثالثيا قران ديفاين ريفيليشن نو قران ملكوتا ينجلت نو يميلون لوجيكالي يونو مكنياتها مكنياتوچ ياقربو يمياسردو سوراوچ ناتشو سباتون سوراو سلازي سلا قران بيورفول يونا مزخرف بونو منجد بيورفول ديكوريتد بونو منجد كما كان يجباو بماورات يميجمرو سوراوش ناتشو انزي سوراتو مانو آلو حميم تبلو يميطارو انيا انجلي كآلو حميم بيتسابوش مكاكل يمنك عنيو سوراتو الغافر سوراتو الغافر لها مقاصد عظيم وجميل مبيو هنا اوبجكتيف اللات علامة اللات انجلي ياندان دو سورا يراسي هنا علامة اللو تلقو اللو سوراتو الغافر كتلقو شو مكاكل بمسارتاوي ان سوراتو الغافر هلت مسارتاوي اجنداوش لا يتشكرك كرالك اهي ፕሮግራማችን ተጀምሮ እስከሚያበቃ ድረስ ደጋግመን የምናነሳው አጀንዳ ደጋግመን የምንቃኘው መሰረታዊ ሐሳብ ነው ከልባችሁ እንድታደምጡኝ እፈልጋለሁ مقاصد الصوره لهذه الصوره العظيمه لزيج وبلونه الصوره من سوره الغافر مقاصدها قلتنا يا مجمره المغفره والرحمه من الله تبارك وتعالى للناس جميعا لسوي جوج واتقال يا اللهن رحمه يا اللهن مغفره يسوا المهار الناس በአምሮ ተመርምሮ የማይደረስበት የሆነውን ማህሪነቱን በአምሮ ተመርምሮ የማይደረስበት የሆነውን ራህመቱን እዝነቱን ለሰው ልጆች የገለጠበት ሱራ መሆኑን የምታሳይና በዋነኝነት የአላህን መግፊራ ረህማ ለሰው ልጆች ሁሉ የምታሳይናት አልመግፊራ ወራህማ ሚን አላህ ተባረከ ወተዓላ ይሄ የመጀመሪያው መቃሲድ ሱራ
محور العام للسورة يسورة مسرطاوي سورة مسرطاوي حصل ولتنيا إبطال جدال المجادلين بالباطل إبطال جدال المجادلين بالباطل من وارتنا بحثت يمكراكو بوشت تمركزو يمكراكو مسرجة سينوراتشو يمكراكو تكراكاروشن بمسرجة ودمنا تاود ما شوالج حساباتشو كنتو ማስረጃቸው ውድቅ አቂዳቸው የተሳሳተ ፈሳድ መሆኑን በማስረጃ ኢንተለክቹአሊ ሎጂካሊ ሪዝነብል በሆነ መንገድ የምታስረዳ ሱራ ናት። ስለዚህ ሱራዋ ሱራቱል ጋፊር ተቅለል ስናደርገው ሚህወር አልዓይን ሊሱራ ለሱራዋ ዋና በአንኝነት በሱራው ዙሪያ ላይ የሚሽከረከሩ እነዚህ ሁለቱ ሐሳቦች ናቸው። የአላህን መግፊራ ረህመት አሳያለች። በሐሰት የሚከራከሩትን ተከራካሪዎች በማስረጃ ውድቅ ታደርጋለች ሐሳባቸውን አቂዳቸውን እምነታቸውን። ይህንን ስልታዳ ወንድሞች እህቶች ልብ እንድትሉ ምፈልገው ነገር በሱረቱ ጋፊሩስ ከነዚህ ሁለቱ አጀንዳዎች ውጪ ሌላ አጀንዳ የለም ማለት አይደለም። መውዱዓት የተለያዩ ሐሳቦች በእነዚህ ሁለቱ መሰረታዊ ሐሳቦች ላይ የሚስከረከሩ ሌሎች ሐሳቦች አሉ። ምሳሌ ካላችሁ ሌሎች ሐሳቦች በርካታ አጀንዳዎች በእነዚህ ሐሳቦች ላይ በእነዚህ ሁለቱ ሐሳቦች ላይ የሚያወጠነጥኑ ምንድናቸው ከተባለ ለምሳሌ ስለ ኢማን ኢማን ምንድነው የሚለው ሱረቱ ጋፊር ታብራራለች። አልኢማኑ ቢላህ በአላህ ማመን ምን ማለት ነው ታብራራለች። አልኢማኑ ቢርሳላ በሪሳላ ማመን ምን ማለት ነው believe in the message በመልእክቱ ማመን ማለት አሊማኑ ቢርሳላ። ለዛ ነው አሊማኑ ቢርሳላ ስንል በኪታብ ነው ኪታብና ሩዙሎችን ያጠቃልላል። አሊማኑ ቢርሳላ ስንል መልእክተኛውንና መልእክማን ነው መጽሐፍ ይዘውት የመጣውን መጽሐፍ ያጠቃልላል የትኛው መልእክተኛ ማለት ነው። ለዛ ነው ሱረቱ ጋፊር ሲጀምር ገና ስለ ኪታብ አልኢማኑ ቢልኪታብ የምትጀምረው ማለት ነው። ሐሚም ተንዚሉ ኪታቢ ሚን አላሂ አልዓዚዝ አይኒን በማለት መልካ አልኢማኑ ቢየውሚል ባዕስ በሱረቱ ጋፊር ውስጥ በሚገርም ሁኔታ ስለ ዳግም መቀስቀስ ኢንግሬ ዲቴል ነው ኤክስፕሌን የሚደረገው የሚብራራው። ሱረቱ ጋፊር በደንብ በዲቴል ከመታብራራቸው አጀንዳዎች መካከል አንዱ አልኢማኑ ቢየውሚል ባዕስ ነው። ዳግም መቀስቀስ አለ የውመ ተላቅ የውመ ተናድ እያለች ዳግም መቀስቀስ እንዳለ የምታብራራ ሱራ ናት። ሌላው there is a very beautiful story of Musa የሙሳ ውብ የሆነ ስቶሪ አለ ሱረቱ ጋፊር ውስጥ። ወለቀን አተይና ሙሳ ወለቀድ አርሰልና ሙሳ ኢላ ፊርአውን ወሃማን ወቃሩን እያለ አላህ የሙሳን ታሪክ በጣም ቢዩቲፉል ውብ በሆነ መንገድ ያስረዳናል ወይም ደግሞ ይተርክልናል። ዲቫይን ናሬቲቭ ናሬሽን አለ። ይሄ ዲቫይን የሆነ ናሬቲቭ መለኮታዊ የሆነ የሙሳ አለይሂ ሰላም የህይወት ታሪክን ታስቃኛለች ሱራው። ይህ ብቻ አይደለም፣ በሙሳ ዘመን ከፊርዖን ቤተሰብ የሆነ ፊርዖናዊ የሆነ ሰው እምነቱን የደበቀ የክቱሙ ኢማነ ኢማኑን የደበቀ ነገር ግን አማኝ የነበረ በኋላ ላይ ሙሳን ዲፌንድ ያደረገ ለሙሳ የተከላከለለት ለፊርዖን ህዝቦች አስደናቂ የሆነ ከአምሮ በላይ የሆነ ውብ የሆነ የእውነተኛ የእስላምን ንጹህ አስተምሮት የሚያሳይ የሆነ ዳዕዋ ያደረገላቸው ወደ እስላም የጠራቸው አናሜዚንግ ዌይ ኦፍ ስትራቴጂካል በጣም በሚገርም የሆነ ስትራቴጂካል በሆነ መንገድ የዳዕዋን ስትራቴጂ ዳዕዋ በምናደርግበት ጊዜ በምን መልኩ ነው ዳዕዋ ጥበብ በተሞላበት መንገድ የምንጠራው የሚለው በሚገርም ሁኔታ የምናይበት ውብ የሆነ የዛ አማኝ ወጣት ልጅ ታሪክ እናገኛለን በሱረቱ ጋፊር ውስጥ። ሱረቱ ጋፊር ስለ ጀነት ታወራለች። ሱረቱ ጋፊር ስለ እሳት ታወራለች። ሱረቱ ጋፊር ስለ ሽርክ ስለ ኩፍር አስከፊ ስለሆነ እጣፈንታ እጅግ በጣም ውብ አድርጋ ታብራራለች። በጥቅሉ በሱረቱ ጋፊር ውስጥ የሚሽከረከሩ አሁን ያነሷቸው ሐሳቦች እንዳሉ ሆኖ በአንደኛነት ግን አልመግፊራ ወራህማ ሚንላሂ ተባረከ ወተዓላ አልኢብጣል ጂዳል አልሙጃዲሊን ቢልባጢል እነዚህ ሁለቱ መሰረታዊ ሐሳብ ግን የሱራው ሚህወር አልዓም የቆመችለት ዋና ሐሳብ ሆና ታገለግላለች ማለት ነው። መልካም እንግዲህ ሱራዎች ምን ጊዜ ሱራዎችን በሚናብራራበት ጊዜ ያንዲቱን ሱራ መቃሲዷን ኦብጀክቲቭዋን ግቧን ከተካብራራን ግቧን ካወቅ ነው የሱራዋ ግብና ዓላማ ምን እንደሆነ ጭብጡን ከያዝን ሌሎቹን ሐሳቦች ለመረዳት እጅግ በጣም ቀላል ነው የሚሆነው። ለዛ ነው ደግሜ ደጋግሜ የሱራዋ መሰረታዊ ሐሳብ እነዚህ ናቸው የሱራዋ መሰረታዊ ሐሳብ ነው ያልኩ እየደጋገሙ የማነሳበት ምክንያት ሁለቱን ሐሳቦች የተረዳ ሰው ከሱረቱ ጋፊር ሌሎች የሚመጡ አጀንዳዎች ሱረቱ ጋፊር ላይ በቀላሉ መረዳት ይቻላል። ለምሳሌ ሙሳ ሙሳን አላህ ለፊርዖን መላኩ አላህ
መግፊራ ወራህማ ያአላህ ነው ረህማ የሚያሳየው ሙሳን የሚያከለ ረሱሉን ከሪም ለፊርዖን ልኮለታል ከዚህ በለጠ ረህመት የለም ከዚህ በለጠ ካምሮ በላይ የሆነ ረህመት የለም ምክንያቱም ፊርዖን ማን ነው የሚለው ሁላችንም እናቃለን ስለዚህ እያንዳንዱ የቁርአን ሱራዎችን መህወር ለዓይን ኦብጀክቲቭ ኦፍ ዘ ሱራን አንደርስታንድ ማድረግ ኢትስ ላይክ አንደርስታንዲንግ ዘ ኢንታየር ሱራ ሙሉ ሱራውን እንደመረዳት ይቆጠራል ለማለት ፈልጌ ነው እንግዲህ ሱራቱል ጋፊር እንዳልኩት የሙሽሪኮቹን የካፊሮችን ተጨባጭነት የሌለው ማስረጃ በሌለው ላይ የሚከራከሩትን ክርክር ውድቅ ታደርጋለች ይሄ ማለት ክርክር ወይ ዲቤቲንግ with others ከሌሎች ጋር የሚደረገው ዲቤቲንግ ወይ ክርክር በእስልምና የተጠላ ነው ማለት አይደለም ጂዳል የተጠላ ነገር አይደለም ነገር ግን ሰመተ ሁለት አይነት ጂዳል አለ ጂዳል ሁለት አይነት ጂዳል አለ አንደኛው ጂዳል ሰመተ ጂዳሉን بالحق ወሰመተ ጂዳሉን بالباطل ዲቤቲንግ based on truths አለ በእውነት ላይ የተመረኮዘ እውነትን ይዞ ኤቪደንስ ኖሮት ማስረጃ ኖሮት ሪዝነብል በሆነ ኢንተሌክቹዋል በሆነ መንገድ ማስረዳት የሚችልበት ምክንያታዊ በሆነ መንገድ መከራከር አለ ለእውነት መከራከር አለ ሁለተኛው የክርክር አይነት based on falsehood ነው በሐሰት ላይ የተመረኮዘ ምንም አይነት دليل عقلي ሆነ نقلي ኢንተሌክቹዋል ወይም ደግሞ divine የሆነ based on revelation ላይ የተመሰረተ እውቀት ሳይኖረው በባዶ የሚከራከር ማለት ነው ወይ መለኮታዊ መጻፍን መስረጃ ያደረገ መስረጃ የለውም ወይም ደግሞ intellectually deep thinker ሆኖ ጥልቅ ሐሳብ ሆኖ በሐሳብ ሐሳቡን በሐሳብ ልቅ የሚያደርግ አይደለም ሁለቱንም መሰረት ያላደረገ ከሆነ ይሄ አይነት ክርክር جدال بالباطل ተብሎ ይጠራል ስለዚህ ሱራዋ جدال بالباطل not based on revelation not based on intellect አምሮንም መልኮታዊ መጻፍን መሰረት ሳያደርጉ የሚከራከሩ ተከራካሪዎችን በማስረጃ ውድቅ ነው የምታደርገው ይሄ እኛ በዘመናችን ባለንበት በተለይ አስተሳሰቦች በተረጩበት ዘመን ላይ ሰዎች የተለያየ አይነት ሃይማኖትና እምነት ባላቸው ዘመን ላይ ስንኖር ከሌሎች ጋር የምናደርገው ሃይማኖታዊ ውይይት ማስረጃን መሰረት ያደረገ እንጂ ስሜትን መሰረት ያደረገ መሆን አይደለም it's not based on emotion በስሜት ላይ የተመሰረተ ሳይሆን ማስረጃን ያዘ revelation መሰረት ያደረገ መለኮታዊ መገለጥን intellectን ለአምሮ ተስማሚ የሆነ ሐሳብ ይዘን እውነትን ይዘን ከሌሎች ጋር ብንከራከር ዲናችን ይፈቅድልናል ማለት ነው መልካም ሱረቱ ጋፊርን ማብራራት እንጀምራለን بسم الله الرحمن الرحيم حميم تنزيل الكتاب من الله العزيز العليم حميم حروف المقطعات كميبالوت تمدبالج እንግዲህ ቁርአን ውስጥ እንደምታውቁት በحروف المقطعات የሚጀምሩ በርካታ ሱራዎች አሉ ኦልሞስት 28 29 የሚሆኑ ሱራዎች ለምሳሌ ሱረቱ البقره አሊፍ ላም ሚም ብላ ነው የምትጀምረው አሊፍ ላም ሚም ብላ ትጀምራች አሊ ኢምራን አሊፍ ላም ሚም ብሎ ነው የሚጀምረው ሌሎች ሱራዎችን ብናይ ሱረቱ ዩሱፍ አሊፍ ላም ራ ብሎ ነው የሚጀምረው እነዚህ ሰባቱ ሱራዎች ከምዕራፍ 40 ጀምሮ ከሱረቱ ጋፊር ጀምሮ ሐሚም ብሎ ነው የሚጀምሩት ትክክለኛ ትርጓሚያቸው ከዚህ በፊት በተደጋጋሚ ጊዜ ከሌሎችም መሻይኮች እንደሰማችሁት ትክክለኛ ትርጉማቸው የሚያቀው አላህ ነው የነዚህን የሾርት ሌተሮች አጠር ያሉ ፊደላቶችን ትክክለኛ ትርጓማቸው አላህ ነው የሚያቀው ትክክለኛ ትርጓማቸው አላህ ዘንድ ነው ማለት ግን እኛ ከእነዚህ short letters ወይም حروف المقطعات ከሚባሉት የምንወስደው ትምህርት የለም ማለት አይደለም አንዳንድ ጊዜ በስተት እነዚህ ትርጉም የላቸው ሲባል እንሰማለን ትርጉም የላቸው አይደለም ትርጉምም አላቸው አላህ ትርጉም የሌለው ነገር አይናገርም አላህ እያንዳንዱ የሚናገራቸው ነገሮች በሙሉ ጥልቅ ትርጉም ያላቸው ጥልቅ ጥበብ ያላቸው ህይወት ያላቸው መልእክቶች ናቸው ምናልባት የኛ ለመረዳት የኛ ለማወቅ ሊሆን ይችላል እንጂ حروف المقطعات በሙሉ ትርጓሜ ያላቸው እውነተኛና ትክክለኛ ትርጓሜያቸውን አላህ ብቻ ነው የሚያውቀው ይህ ሲባል እኛ ከነዚህ حروف المقطعات የምንማረው ትምህርት የለም ማለት አይደለም በርካታ ትምህርቶችን እንማራለን ለምሳሌ ሐሚም ከሚለው የምንወስደው በርካታ ትምህርት አለ ገና አንድ ሰው ሱረቱ ጋፊርን ከፍቶ ሐሚም ብሎ ሲቀራ በርካታ ትምህርቶችን በሐሚም ውስጥ ማግኘት ይችላል ለምሳሌ ካላችሁ ለምሳሌ መልእክተኛው አለይሂ ሰላቱ ወሰለም በሌሎች የቁርአን ሱራዎች እንዳየነው ማንበብ መጻፍም አይችልም ሱራቱ ጁማዓ ምዕራፍ 62 ቁጥር 2 ላይ
هو الذي أرسل رسوله بالهدى هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين يعني أبرارا هو الذي أرسل الرسول من هو الذي بعث في الأميين رسولا منهم ما بدنا ما مصعب وما يشلو سوسايتوس ما برسول استنوا ملك تاني تلاقوا ملك تاني عليه الصلاة والسلام رسالته ما بدنا مصعب وما يشلو نقول قل ما بدنا مصعب وما يشلو قالات في دلاته شو اللي هيك يشلو ما بدنا مصعب وما يشلو في دلاته شو ملية هاي يشلو كنا تو ما بدنا يشلو مصعب يشلو في دلاته ملية هاي يشلو ملك تاني وحامين بمن بيت جيزي The prophet is getting education, divine education. ملكوتا يهونة تمرت يتمارون دون الردال. ملك تنو عليه الصلاة والسلام تمرت نو يتمارال. جلو عليه السلام يستمارا تشوني يالو. علمه ذي منو شديد القوى يهونو. يقولوا تباليبيت يهونو جبرين يستمارا تشو. علمه شديد القوى عندالو مالتنا سورة النجم رافهم صلى الله عليه وسلم. Getting divine revelation. ملكوتا يمجلت የተማሩን ደሆነ የሚያሳየ ነው ስለዚህ መልእክተኛ አለይሂ ሰላቱ ሰላም መልእክታዊ መገለጥን እየተማሩ ነው አላህ ያስተማራቸው ነው ማለት የነብዩ ሰለላሁ ዐለይሂ ወሰለም መማር ከሰው ልጆች ሁሉ መማር የተለየ ነው እንዴት ካልን እኛ ትምርት እንደማገኘው በአራት አቅጣጫ ሄደን ወይ በመስራቅ ወይ በመዕራብ ወይ በሰሜን ወይ በደቡብ ሆነ ዩኒቨርሲቲ ኮሌጅ ወይ ትምርት ቤቶች ገብተን እናገኛለን መልእክተኛ አለይሂ ሰላቱ ሰላም የተማሩት from the divine revelation from the sky ነው ከሰማይ የመጣ መልአክ ነው ያስተማራቸው መለኮታዊ የሆነ ሰማያዊ የሆነ ትምርት ነው የተማሩት ስለዚህ የመልእክተኛ አለይሂ ሰላቱ ሰላም ትምርት እጅግ በጣም የረቀቀ ነው ከሰው ልጆች አምሮን በላይ የሆነ ትምርት ነው so ሐሚን በሚለውስ መልእክተኛ ኤጁኬሽን ይያገኙ ነው ትምርት ይያገኙ ነው እየተማሩ ነው ዳይሬክትሊ from Allah ሱብሃንአላህ ምን ያህል ትልቅ ሆነር እንደሆነ አሰቡ በጣም ትልቅ ሆነር ነው ትልቅ የሆነ ማዕረግ ነው ቀጥታ ከአላህ ሱብሃነሁ ወተዓላ ዘንድ ትምርትን መማር ማለት ትልቅ የሆነ ማዕረግ ነው ነብዩ ሰለላሁ ዐለይሂ ወሰለም ቀጥታ ካላህ ለዛው لا تحرك به لسانك ትምርቱን ለመማር ቁርአን ለመማር ብለህ ተቻኩለ ምላስህን አታቻኩል ይላቸዋል ሱራቱ ካማ ምራፍ 75 ላይ ቴክ ኢት ኢዚ ነው ማለት ሪላክስ አድርገህ ተማር ነው ይላቸው ሪላክስ አድርገህ ከሐሚም ምን ማረህ ይሄ ነው ፊደላትን መቁጠር የሚችል እየተማረ ያለ አካል ከሰማይ ነው የተማሩት ሁለተኛ እነዚህን ሁሩፍ ሙቀጣቶች ስንሰማ ስናነብ ሐሚም ብለን ስንገባ መጀመሪያ it makes us very humble በጣም ዝቅ እንድንል ያደርገናል before revelation በመለኮት መገለጥ ፊት እንድንበረከክ በቃ ጎንበስ እንድንል ያደርገናል አንገታችን እንድንደፍ ያደርገናል ስቱ ምን አይነት ነው ዝቅ እንድንል ያደርገናል ለምን ምክንያቱም ሐሚን በሚለው ውስጥ ትርጓሜን ትክክለኛ ትርጓሜን ማወቅ አልቻልንም ትክክለኛ ትርጓሜን የሚያውቀው አላህ ነው ብለናል ትክክለኛ ትርጓሜውን አላህ ከሆነ የሚያውቀው ሐሚምን እንኳን ማወቅ ማንችል ከሆነ በእኛ አእምሮ መርምረን ማድረስ ማንችል ከሆነ የእውነት ለዚህ መጽሐፍ ዝቅ ነው የምንለው don't come to this book while you are egotistical ኩራተኛ ሆነ ወደዚህ መጽሐፍ እንዳትመጣ ማለት ነው don't be egotistical before this revelation በዚህ መለኮታዊ መገለጥ ፊት ኩራተኛ መሆን አይቻልም አይፈቀድም ሐሚምን እንኳን አታውቅም ማለት حبيبي حامي من دون اتاك ما تعرف يزي زي زي كانوا مثلا بقى ايه المصحف تشالنج لمادرك ساو لممار له يمن متاونا اوقاتاتين غدب اندونه اللي متجد يونه نوليدج اندالن من نردابت وي كانت ايفن فيجر اوت الذين حروف المقطعات من دون امكان اكزاكتلي فيجر اوت مادرك ما نشل موناچين سنردا زق انلال ريفيليشن دغمو زق بالملت قطر ببزات يشطنا መልእክተኛ አለይሂ ሰላቱ ወሰላም እኮ መልእክቶ መግለጥ የመጣላቸው ቁርአን የመጣላቸው ራሱ ዝቅ ያደረገ ሰው ስለሆነ ነው እኮ አረል አልሐምዱሊላሂ ለዚ አንዘላ ለአብዲሂ ለኪታብ ለመልእክቶ መገለጽ ወደ ባሪያ ብሎ ነው የጠራቸው ራሳቸው ዝቅ ያደረጉ ለጌታ ዝቅ ያደረጉ ባሪያ ናቸው አልሐምዱሊላሂ ለዚ አንዘላ ለአብዲሂ ለኪታብ ሶስተኛ ሐሚም በሚል ጊዜ it takes the attention of the listeners የሰሚዎችን አቴንሽን ይወስዳል አሁን እናንተ አስቡ በቁረሽ ውስጥ ማንበብና መጻፍ የማይችሉ ማህበረሰብ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም መጣው ሐሚም ተንዚሉል ኪታብ ሚነላሂል አዚዚል ዓሊም ያሉ ሲቀሩ የመጀመሪያው ሐሚም ኢት ቴክስ ዘር አቴንሽን አቴንሽናቸውን ነው የሚወስደው ከሐሚም በኋላ ምን ሊል ነው
አሊፍ ላም ሚም ካለ በኋላ ምን ነው? ዛሊከ ኪታቡ ላ ረይበ ፊሂ ሁዳ ሊልሙተቂን። ካፍ ሃ ያ ዒን ሳድ ካለ በኋላ ምን ነው? ዚክሩ ረህመቲ ረቢከ ዐብደሁ ዘከሪ እያለ ኤክስፕሌን ያደርጋል። በጥቅሉ ሐሚም የሚለው የመጀመሪያ ሁሩፍ ሙቀጣዕ እኛ የምንማረው አንደኛ መልእክተኛ ዐለይሂ ሰላቱ ወሰላም መለኮታዊ መገለጥ ትምህርት እያገኙ መሆኑን ከሰማይ ትምህርት እያገኙ መሆኑን እንረዳለን። ሁለተኛ ራሳችንን በመለኮታዊ መገለጥ ፊት ጉንበስ እንድናደርግ ትሁት እንድንሆን ሐምብል እንድንሆን አድርገናል። ሶስተኛ የአዳማጩን ሐሳብ የመስረቅ አቅም አለው። ሱረቱል ጋፊር ተንዚሉል ኪታቢ ሚነላሂል ዐዚዚል ዓሊም የሚለውን ሐሳብ ኢንሻአላህ በሚቀጥለው ቀን በሚቀጥለው ፕሮግራማችን ላይ በሰፊው የምንቃኘው ይሆናል። ረመዳናችሁ የተባረከ እንዲሆንላችሁ ከወዲሁ እመኛለሁ። በዱዓ አትርሱን። ረመዳን ሙባረክ። ወድጋሚ ባረከላሁ ሊ ወለኩም ፊል